ክብራን ተመልካቾች እዚህ ቦታ ላይ ያለን ያየነው ነገር እኛ እኔ ብላችሁ ወግ ወጫችን አልቀው ብናራ ቦምቢው ብናራጋት አራ እኛ ያለን ብከፍራን እንዝሮ ከወጣ ሆኒ ቤቴም ጎርኗል የለም አራት ወራችን ነው ከቤት ከወጣን ማለት ነው ጅብ አለ ታጠጉ ሲሉን ወዲው እየተነጠጋ ያመከሰዲቶ ሊሌላለችኝ ይችን ይያለው ሜዲያ ላይ እየተሰቃየን ነው ልጅ ዘነ እስኪ ጋዚ ሜዲያ ላይ ልጅ ዘነ እየተሰቃየን አይደለም እንዴ ለምን አሁንም ህዝቡም ማልቋል ንብረትም ማልቋል መንግስት ግን እኛን ሰሜን ወሎ የተባለችን ዞን ለማስበላት ወረዳ የጣረበትን ነገር እኛ ልናውቀው ይገባናል ይሄን ህዝብ ለማቀነስ ያሰበው ነገር ታለ ባንዲ ግራ ተከማቸንበት አንዲ አየር አዞ ያስጨርሰንና ሰሜን ወሎን አስጨረሰ ተብሎ ዓለም ይወቅለት የሚያምር ሀገራችንን ለምለም ሀገራችንን ግራና ተጠሪ ነበር እንዴት ሰብለደር ሁሉ ይሁላ ያሰበ ነው የሚያድረው ምንድነው ነገሩ ምን በርቶ ይደር የትንክ ባሰማይ እንገባል እንዴ ሰማይ ይግባ ሁን ይሁላ ሰው እነታ አንድ መንግስት አንድ አንድ ቃል እነከ ከሰማይ ላስታውስ ስለናት ተናግረ ነበር ዛሬ እናቶች ያለቀሱ ነው የዛን ሰዓት አንተ ስለናት ስትናገር ብዙ እናቶች አንተን ወደውሃል ብዙ ህፃናቶች አንተን ወደውሃል ዛሬ ግን ያለቀሱ ነው እነዛ እናቶች ምንድነው ነገሩ እንደው ምን አረግነ አረ እንደው ሰማና መንግስት አረ ሰማና መንግስት ያደግ ሰማና ደከመበት ሰዓት እየበላው ወንድሞቻችን ጅብ እየጎተታቸው ቀርተው ላለው ህፃንና ላለው ደከመይ ጥሩም እንዴ ለኛ ተቀየልንቅድ ምንድነው ታገራችን ተፈናቅለን እዚህ መተን ሰዓት ለመበላት ነው ብርድ ለመበላት ነው የለበስነው ውሃ ጤዛ ያዘለ ያደረ ምንድነው የኛ አቅጣጫችን መንግስት የለም እንዴ አገራችን ሰላም ይሁንና እንደ መንግስት መንግስት አገሪቷን አስከብሮ ወደ ቀያችን እንመለስ ነው እስከ መቼ እንረዳ ነው ያሉት እስከ መቼ ብዙ ቦታ ላይ ዘከባ ሰርተናል ግን እንደዚህ የሚብዛላየው እንደዚህ ቦታ የሚያማላየው እናቶች ናቸው እዚህ ያለቀሱ ያሉት እድሜያቸው የገፉ እናቶች እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው السلام عليكم ورحمة الله وبركاته سلام تين استلين كبراتنا كبران أرماش تملكاتو تشندبنا اللاتو በዛሬው ለት በዚህ በገራዶ ደሴ ገራዶ እንገኛለን እዚህ ቦታ ላይ ይሄ ሁሉ የምታዩት ህዝብ መጠለያ ያለው ህዝብ አይደለም ይሄ የምትመለከቱት ህዝብ ያለ መጠለያ እዚሁ ሜዳ ላይ የሚያድር ከጅብ ጋር ተፋጦ የሚያድር ህዝብ ነው የሚመለከተው አካል መጠለያ ከሁሉ በላይ የሚቀድም ነው ከእርዳታም በፊት የሰው ልጅ መጠለያ ካለው በኋላ ነው እርዳታ ማቅረብ የሚቻለው እዚህ ቦታ ላይ ምንም እርዳታም ሆነ መጠለያ ማግኘት አያቁም ቁጥራቸው ከ3000 በላይ እንደሆነ ነው እዚህ ቦታ ላይ እንግዲህ አርጀስት መታረገው ህታችን የነገረችን አሁንም በተለይ የዞኑ አደጋና ስጋት አመራር ሌሎች አካላቶችም በፍጥነት እነዚህ ሰዎች መጠለያ የሚገቡበት ቦታ አስፈላጊም ከሆነ የተለያዩ ዩኒቨርሲቲዎች የተለያዩ ቦታዎች የሚወሰዱበት ቦታ ካልሆነ ደግሞ ከዚህ ቦታ ወደ ሌሎች አካባቢዎች ከደሴ ወጣ ያለም ቢሆን ባሉ ትምህርት ቤቶች መጠለያ ባፋጣኝ እንዲደረግላቸው በዛው አጋጣሚ ለመጠየቅ ፈልጋለሁ እዚህ ቦታ ላይ ህመማቸውን እኛ አይደለንም እናውቀው ራሳቸው ስለሆኑ እዚህ ቦታ የሚገኙ ለሁለት ለሶስት ቀናት ከጅብ ጋር ተፋጠው ያደሩ ወገኖቻችን ስላለ ሁኔታ የሚነግሩን ይሆናል ወደ እነሱ የምናመራ ይሆናል እንዴት ዋላችሁ መቼም በእኛ ላይ እየደረሰ ግፍ በእኛ ላይ እየደረሰ በደል አሁን ከዚህ ቦታ ላይ መጥተን ወሬም አያስፈልገንም መገለጫም ወሬም የለንም ለቅሶ በስተቀር ወዲ ፈጣሪያችንም ወዲ ህዝባችንም ምን አለቅሰው እንደማመጥ እስቲ ከብርድ እናለቅሳል ከብርድ ከጅብ እናለቅሳል እንደገና ሴት ልጅ ነን አንዴ ከመደፈር ራስ በራሳችን ከዚህ ሜዳ ላይ ተኝተን ሶስት ቀናችን
መደፈር ሊመጣ ነው። ራስ በራሳችን እንደፋፈር ነው። ይሄ ከሚሆን ፍራሽና ሰሌ ምን ያደርግልናል? መጀመሪያ ቤት አግኝተን ልጆቻችንን ሰትረን ከጅብ ወጥተን ከብርድ ወጥተን ከመደፈር እስቲ እንውጣ። ሙጫ ሙጫ ልጆች አይደለንም? ከዚህ ቦታ ከዚህ ሜዳ ላይ ተኝተን እየተደፈር ነው እኮ አሁን። በሴቶች አለ ጉዳይ። እኔ ከዚህም በላይ የሚያሰጋ ነገር የለም ብዬ ነው የምጠራጠረው። ወንድም ሴትም በአንድ ላይ ተኝቶ ነው ያለው አሁን። እኔ ከሀገር የተወጣሁ 3 ወሬ እናቴም ወንድሞቼም ጋር እህቶቼም ጋር ስሰዲት 3 ወር ሙሉ ስሰዲት፣ ቀንም ጠሃው ሌትም ዝናቡ አብቅቶብኝ አባቴም ወንድሜም እህቶቼም ጋር ስሰዲት የ2 ዓመት ላይ ያለችኝ ይችን ይዣለሁኝ። መጨረሻ ላይ አሁን ከትላንት ወዲያ ሐሙስ ዕለት አይገባን መጠለያ አለ ሲሉን ከውር መወጥተን ሀዘ መጣን። ብንመጣ ግን ሐሙስ ዕለት አንስተን ዛሬ ድረስ ሜዲያ ላይ ተኝተናል። ትላንት ማታ ራሱ ወንዶች እየዞሩ አመሃል ገብታችሁ ተኙ ጅብ አለ እና እንዲህ ያነሳችሁ ሲሉን መጠለያ ስናጣ ዝም ብለን ተመልሰን በጨለማ ላይ ብርድ ልብስ አንጥተን በብርድ ልብስ አፍረን ሜዲያ ላይ አደርን። አሁን በ3 ወሬ አባቴም ተገንጥሎ ውርማ ቀረ። እኔ ያለ ምንም አንዲቱን በፊት አንዲቱን በኋላ አድርጌ ሀዝ ሜዲያ ላይ መጠለያ ያለ ሲሉ ተውርማ ወጥተን ሀዝ ገባን። 4 ቀናችን ነው 3 ቀናችን አሁን እስካሁን ድረስ ጠያቂም የለን። ትላንት ብርድ ልብስ መጣ፣ ፍራሽ መጣ፣ ሰሌት መጣ፣ ሰሌም መጣ። ሁሉም ምን እኔ ሲባል ተረትቡ ሄድ ሜዲያ ላይ አደርን። ጅብ አለ ተጠጉ ሲሉን ወዲ ቤት እንጠጋ። ያመከ 6 ወሊ ሌላ አለችኝ ይችን ይዣለሁ ሜዲያ ላይ ብርድ ልብስ ስማችን ተመዝግቦ ፍራሽ ልንሰጥ ስንል ግማሹ ተደበደበ፣ ግማሹ ሴት ትላንት አዝበበ በፍራሹ ፍራሹ እንዲያለ ተረተበ። ሜዲያ ላይ አደርን። ጅብ አለ ተጠጉ ሲሉ ወዲ ቤት እንጠጋ። እና 3 ወራችን ቡቃያው 2 ጆሮ ሲሆን የወጣን እሸት አገሪያ በጓሯችን ተቀምጦ ራብ ልናልቅ ነው። አሁንም ከራብም አልወጣን ከዛም ብሸሸን ስንል ተጅብና ተራብ አልወጣንም። አሁንም ልናልቅ ነው ነው የምለው። እኛ ያለን ብግፍራንን እዝሮ ከወጣ ሆን ቤቴም ጎርኗል የለም። 4 ወራችን ነው ከቤት ከወጣን ማለት ነው። ባለሜ ብቻ ነው፣ ልጆቼ ብቻ ናቸው፣ እናት አባቴ ብቻ ናቸው። አንድ ብቻ ነው ይዤ የመጣሁት። ምንም ነገር የለም አሁን ሐሙስ ዕለት እየወጣሁ ነው። ያው ዝም ብዬ ትናንትና ለማታው አንድ ልጅ ይዤ ግማሾች የሚሞቱ የሚኖሩም ያው እነዛው ጋር ናቸው። እኔ እንጃ። አንዴ ቆም በይና ወንድሞቻችን አልቀውብና ረቡ እንዲሁ ምን እናረጋቸው ረቡ አሁን 3 ወራችን ተወጣን። ሀገራችን ተሰድተናል። የሰው ሀገር አሰደተን። የሚያምር ሀገራችንን ለምለም ሀገራችንን ጊራና ተጠሪ ነበረ፣ ግን አስወጥቶን ዱንታ አስወጥቶን መጥተናል። ፈሰናል። እዝም መጥተን ነብሰ ጡር ነኝ አራተኛ። እንደገና ደግሞ ወንድሞቻችን የገፍራ ላይ ቆይ የሚያግድልን ምንም ይልልን ይኸው ሁሉ አልቋል። ሁሉም ስላለቀ አሁን ደግሞ ዙረን እስኪ በሀገራችን እንድንገባ ተባበሩን፣ ተባበሩን፣ እናንተ ተባበሩን፣ በሀገራችን እንግባ። ለቀስ እኔ የምናገረው አንድ ነገር አለኝ። እኔ ከመርሳ ነው የመጣሁት። ስሜ ማበቡ ንጉስ ይባላል። እያያችሁን ነው አይደለ? እኔም ሁልጊዜ የሚያሳዝነኝ እዚህ ቦታ ላይ ማለት ነው እናቶቻችን ነው ወይ ናችሁ? እኛ እኮ ብቻችን ነው የመጣ ነው። አንዳንድ ልጅ ይዘን አንዳንድ ልብስ ይዘን የወጣ ነው። ለምንድን ነው ወደ ቦታችን እንዳንመለስ የምንሆነው? ለምንድን ነው እርዳታ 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 የምንለው? ለምን መንግስት አንድ ነገር አይፈጥርልንም? ለምን አገራችን ለምን ሰላም አይወጣም? እስኪ አመርሳ ጅራና አሊም ሰሃንዛ የመጣችሁ መሆናችሁ ነው። ለምን መንግስት አይሰማንም? ለምን አይወገድልንም ጁንታ? እኛ የምናለቅሰው እኮ የምንበላው አጥተን አልመጣንም፣ ጁንታ አባረን ነው። ራብ የምንሰቃየው አይ ጁንታ ነው ያባረረን። እስቲ ጁንታ ይባረርልን። እስኪ መንግስት ይህን ዘምን ነው የምንሰቃየው? እየተራብን የምንሰቃየው ጁንታ ያባረን ነው አይደለም? አሁንም ጁንታ እባካችሁ አግዙን፣ ሀገራችንን ይልቀቅልን ጁንታ እየተሰቃየን
አይቆምልንም? ለምንድን ነው እሱ ነው እኔ የምናገረው? አራት ወራችን አገራችንን ለቀን በየሬቱ በየዲያገቱ በየዱድሆው በየወንዙ ጥይት እያባረረን ባልቴቶቹ በሽተኞቹ አገራችንን ለቀነ። ጁንታ አባረረን፣ ቤታችን እሳበላው፣ ሀብሮ ወረዳ እሳበላው፣ ጁንታ አባረረው፣ ንብረታችን ተበላ። እኛ የለበስና ጨርቅ ብቻ የጫናት መሐረም ብቻ ናት ይዘን የወጣ ነው። እኛ አገር የለንም። ያዘመረውን አዝመራ ሀብቶቻችን ግመሎቻችን ተበልተዋል። አሁንም ለወደፊቱ የምንበላው የለንም። ባልቴቶቹ ሰርተና እንበላ፣ በሽተኛ ነን። እመጫቶቹ ሁላችንም ልጆቻችን ተሳደዋል። አሁንም ለወደፊቱ ጁንታ ይባረርልን፣ አሁንም መንግስት ይወቀን። ሁለመናውንም ሁላ ተስማምተን አንተሳሲድ እንውጣ ቀናችንን። አላህ ቢመልስልን ለወደፊቱ አውፍ እየተባባልን እንኑር። ዲህ ሀገሩን ለቆ አይታመስ፣ መንግስትም ይወቀን። አዎ አሁንም ቢሆን ምንም ነገር ስለሌለን ሩዋችንን ይዘን የወጣነው ምንም ነገር የለንም። ይችን ሩዋችንን ይዘን ቤታችን ተቀጥሮ ንብረታችን ወርሞ ሀብት በዱርም ያለ በቤትም ያለ ወርሞ አብቅቷል። ምንም ነገር የለንም። ሩዋችንን እናውጣ ብለን እንመጣነው። ምንም ነገር የለም። ሩዋችን እናውጣ ብለን መተናልና አስተዋት አድርጉልን። ጅብ እንዳይበላን መጠላላችንን የምንበላውንም አዘጋጁልን። ልብስም የለ፣ ጉርስም የለ፣ ምንም ነገር የለንም። ከዚህ ቦታ ላይ ከመጣን ሶስት ቀን በእግራችን ተጉዘን መኪና በሌለበት ሰዓት የጥይት ጩኸት፣ የከባድ መሳሪያ ጩኸት በፊታችን ላይ እየተረጨ ህፃን እያዘን እየጎተት ባሎቻችን ጋር እየተጣፈን አባቶቻችንን ጥለን እየወጣን ነው ያለ ነው። እዚህ ቦታ ላይ እዚህ ከመጣን ሶስት ቀናችን፣ ልብስ የለ፣ ቤት የለ፣ ሽንት ቤት የለ፣ ውሃ የለ፣ ደሃ ደካማ ህፃን እየተሰቃየን ያለ ነው። እንደገና እዚህ ቦታ ታምገን መንግስት አያውቀንም። ተሾልከው ገብተው በከባድ መሳሪያ ቢያጠፉን ይታወቅልን፣ መንግስት ይወቅልን፣ ያለንበት ቦታ ይታወቅልን። እውር አባቶቻችን ደካማ እናቶቻችንን ጫካ እየጣልን ቤታችን እየተበላ ንብረቱ ወድሞ ከዛ ለቀን መተን እዚህ መጠጊያ የለን፣ ሚዲያ ላይ ነው ያለ ነው። መንግስት ምንድን ስራ ይዞ ነው ለእኛ የታቀደልን? እቅድ ምንድን ነው? ከሀገራችን ተፈናቅለን እዚህ መተን እሳት ለመበላት ነው? ብርድ ለመበላት ነው? የለበስነው ውሃ ጤዛ እያዘለ እያደረ ምንድን ነው የኛ አቅጣጫችን? መንግስት የለም እንዴ? መንግስት ካለ ለምን አንድ እቅድ አይፈጥርልንም? ደካማ አባት እሳት እየበላ ወንድሞቻችን ጅብ እየጎተታቸው ቀርተው ላለው ህፃንና ላለው ደካማ አይጠርም እንዴ? ምንድን ነው እቅዱ? መቼም እኛ ሀይተ መጣነ ሮብለታ መጣነ ገባነ በእግር በእጃችን ስንት እየተጎተትን ተሮብለታ ጀምረን ሀዝህ ብርድ እየበረደን ነው ያለ ነው። ምንም መፍትሄ የለውም። እየመጣ ሊጨመራል። በጋጥ ፍየል የለ ተወጣ ሁኔ ሶስት ወር ተቤቴ ብገባ ተዛታይ መጥቼ ሀጉርጓር ዱዬ ንብረቴን አዋደሙብኝ። እንደገና ሀገሬ ባሳር ቀዲጀ ገባሁኝ። ተገባሁ ደግሞ ቤት የለ ንብረት የለ አንድ ነገር የለም። እንኳን ሌላ እየተፈጨ ቀርቶ ተጉርጓድ እየዋጡ በሉት፣ ሞፍተ እየቀሰቀሱ አስፈጭተው በሉት። ህዝቡ ሀራብ ላይ ወደቀ። ተዛ መጣን ወደቅን። ሀይህ በረዴ ሲሉ አደሩ ማቶቹ። ዛሬ በረዴን ልብስ የለ ምን የለ፣ ደረቅ ዳቦ ነው የምንበላው። እንደ መንግስት አያየንም እስከ ዛሬ ድረስ። ስንት ጎበዝ በሰበንሳው ቀርቷል። ቢሉ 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 ቢታገሉ ለሀገራቸው ቢታገሉ አልሆንላቸዋል። ወርከው ቀሩ ጅበላቸው። እኛ የምናውቃቸው ወንድሞቻችን የገፍራል ሀብሮ ወረዳ በሙሉ ወድሟል። የእህሉ ቅንጭላ ምክክ ብሏል። የዘራ ነው ያን በቅንጭላቱን እየተሀምን እንደሚበላ አይታወቅም። በእንጀራ መብሊያችን ሳፋ እየተቆላ ነው የሚበላው። ብርቄው ዝምም ብሎ ደርሶ ያን ብርቄ ሊያጭዱ ሲወዱ በጥይት እየጠበሷቸው ነው። አሁን እንደገና ደግሞ ማሾ ፈሶ ቀረ። እንዴት ምን እንሁን? ወደ እሱ ተጠጋነ፣ እሱም አላነሳነ። ያው ዛሬ አታርኔ ሽንታችን ልንሸና ወጥተን ማቲነሽ ሴት ነሽ ለጥ ብሏል። ሀዲ ሀዳር ዛሬ አዳር ይው ሀይ አሁን ዘበኞች ሁለት ዘበኞች በረካ ይሁኑ እየዞሩ ጅብ እንዳይበላቸው መሀል አርጉ ጅብ አለ ይላሉ። እንደገና እኔም ገባሁኝ እንዲያሰብ ነበርን ሁሉ ይኸውላ እዚህ እያሰበ ነው የሚያድረው።
ምንድነው ነገሩ? ምን በልቶ ይደር? የት እንግባ? ሰማይ እንገባል እንዴ? ሰማይ ይግባ። አሁን ይኸው ሁላ ሰው ጀግናም ወንድም መበሩን ወርቀው ቀርተዋል። አዛ እኔ እንኳን ማውቃቸው አቦ እንካራ ያው ሶስት ወራችን ተንከራተትን። ቤት የለን፣ ንብረት የለን፣ አገር የለን፣ ዘመድ የለን። ዘመዶቻችንም አልቀውብናል፣ አገርም ወርሟል። አሁን ሁሉም በባሳው ሲጠናብን ብንመጣ እንኳ ተጅንጋ ላይ ነው ተኝተን የምናድረው። ሆድ የእጅ ላይ ብርዱም ሁሉም እየተዋጋን ነው። እና እንዴት መንግስት ይወቀን እንጂ እንዴት ሆነን እንሞታል? እንዴት ብለን እንኖራል? አሁንም ቢሆን ሩሃችን ማያድር ትላንትላን በሲያም ዝም ብለን እናድር ነው። እና እኛ እየተጎዳ ነው። ሶስት ወራችን ተጎዳን። አገርም ንብረትም ገንዘብም የለን ወርሟል። አሁን መይ እንኳ መጥተን እንዴት ብለን ከጅንጋ ላይ ነው። በሽተኛ ነን፣ አቅመ ደካማ ነን። መንግስት ይወቀን። እዚህ እኛ ጊራና የሚባል ብዙ ወንድሞቻችን ተዋግተው ወርቀዋል። አሁን ጤፍም እየተወቃ እስተ ግመሎቻቸው እየወሰዱባቸው ነው። እዛ ደግሞ ደካማ አሉ። ሴቶቻቸው አምልጡ ሲሉ አሁን ሮብለት አድ ራሴ ባሌን ጥየው ነው የመጣሁት። የልጆቼን አባት ልጆቻችን እዚህ ናቸው። ዩኒቨርሲቲ የሚማሩ ልጆች ናቸው። ስደተኛ ናቸው። አሁን እኛ ይህ ብርዱስ በታን መልካችን ሁሉ ተለውጧል። እንኳን ራቡ ቀርቶ እና እባካችሁ ድረሱልን። እባካችሁ የአገር ያለህ የመንግስት ያለህ እባካችሁ። እኔ ራያ ቆቦ ነው የመጣሁት። ሶስት ወር የተሰደድኩኝ የልጆቼ ንብረት የኔ ንብረት ወይም ድም ብሎ መመለሻ ምናምን እንኳን መመለሻ አይ እንኳ ይኸው ስንት ሰው ሶስት ቀን ነው ይከመጣሁኝ በዛ በሮቢት ነው የገረሙት። ማነው ስሙ ባይ በማዱ ባለው ትናንትና ወዲያ መጣሁኝ። ማዘር ያለ ምን የለ ዝም ብዬ ነው ያለሁት። ምን ይብቃ ዝም ብለን አለነ። ምን ይብቃ ሶስት ወራችን ነ ወይ እርዳታ አላገኘነ ወይ ምን አላገኘሁኝ ዝም ብዬ ነው ያለሁት። ምንድን ነው ነገሩ? እንዲያው ምን አረግነ? አረ እንዲያው ስማነ መንግስት፣ አረ ስማነ የመንግስት ያደግ ስማነ። ልጆቻችን ነው ላያፈሩት ልምልም ብሎ ምን የለኝ ምን የለኝ የናይ ከመጣው አንዱ አንዱ አለበሰኝ። ምንም ነገር የለንም። አምን እንዲያው ምን እንድውደቅ? አረ ስሙና ልናገር ነው የመጣሁት። አንድ ቀንም እርዳታ አግኝቼም አላውቅም። ልጆች መረድ ያነድም ብለው ዝም ብሎ ባተሸጉጠው ነው ያሉት። አብቅቻለሁ እንግዲህ አብቅቻለሁ። ከሰሜን ወሎ ጊራና ከሚባል ነው የመጣሁት። ሴንሴድ ይባላለሁኝ። ሰሜን ወሎ ሲባል 11 ወረዳዎችን የሚያስተናግድ ሁሉም ህዝቡም አልቋል፣ ንብረትም አልቋል። መንግስት ግን እኛን ሰሜን ወሎ የተባለችን ዞን ለማስበላት ወረዳ የጣረበትን ነገር እኛ ልናውቀው ይገባናል። ቀጥታ ያለው ህዝብ እያለቀ ጁንታ እየለመነ የእኛ ሰዎች እየተገፈፉ ፊታቸው ሳይታወቅ ጅብ እየበላቸው የእኛ መንግስት እያሁን አንድ እንኳን ደሴ መጥቶ አንድ መጠለያ ቤት አልጎበኘልንም። የያዘን ያለው የምንከራተተውም ብንሆን የደሴ ህዝብ ነው ለምኖ እያበላን ያለው። መንግስት ግን እስካሁን ባለው መጠለያ አይደለም መጎብኘት አንዲት ይግባ የምትባል እርዳታ የረዳው ነገር የለም። ይህን ህዝብ ለመቀነስ ያሰበው ነገር ታለ በአንድ ግር ተከማቸንበት አንድ አየር አዞ ያስጨርሰንና ሰሜን ወሎን አስጨረሰ ተብሎ ዓለም ይወቅለት። ዓለም ማወቅ አለበት የኛን የሰሜን ወሎን። ውጫሌ አግዶ ሚሌ ገርግዶ ሶስት ተመልሶ የወደቁበት ሰሜን ወሎ ነው። አሁንም እየተቃጠለ እየተገረፈ ያለው ሰሜን ወሎ ነው። አሁንም መልሶ የሚጥላቸው እዛው ላይ ነው። እኛን የተወብንን ነገር ልናውቀው ይገባናል። አረ እናንተን ለመቀነስ ፈልጊያለሁ ወይም አልፈልጋችሁም ይበለን። ባለንበት ሞትንም አልንም ፈጣሪያችንን እንለምናለን እንጂ እኛን መንግስት እንዴተውን ዓለም ማወቅ አለበት ለማለት ፈልጌ ነው። አመሰግናለሁ። ሰላም አለይኩም ረህመቱላሂ ወበረከቱ። እንደምን ዋላችሁ? እንደምን አደራችሁ? መቼም አልሐምዱሊላህ እንዲህ አለቀን ገጠመን። እንኳን በቤታችን በአገራችን እንዲህ ያለ ነገር አይተን ሰምተን አናውቅም። እየተጋለጥን ነው ያለ ነው። ሀራብ ላይ እየወደቅን ነው። ትምህርት ቤት ቢከፈት ትምህርት ቤት የእኛ ላይ አይደለም እንደሚማሩት? እኛ አልኖርን ሩሃቸው አልኖረ ትምህርት ቤት ምን ያደርጋል? ምንድን አጠያየቅ ነው የሚጠየቀው? ቀሌት በራብና በብርድ እየተቃጠልን ምን ብለው ነው ትምህርት ቤት የሚገቡት? ለምን ትምህርት ቤቱ በያለው ለምን አይከፈትም? ለምን አገር ውስጥ ለምን አይተባበረንም? ይሄ በጣም መሮናል፣ አንገፍግፎናል።
እማይሆንለት እንዲሁ አይሆንልም ብሎ ያሰማራን ጫካ ጅቡም ሆነ ብርድም ሆነ ባህርም ሆነ ይጨርሰን በቃ ኃይለ ነው ማቆም። አመሰግናለሁ። እኔ አሁን ባለቤቴ መከላከያ ነው፣ ወንድሞቼ መከላከያ ናቸው፣ እናት አባቶቼ ማች ናቸው። ግን እዚህ ቦታ ላይ መጥተን እንደዚህ ተንከራተን የሁሉ ህዝብ የሁሉ ልጅ ህጻናት እያያዘ እዚህ ቤት እያለ እንግዲህ መንግስት ያላየነ ጭራሽን መንግስት ለህብረተሰቡም ሆነ ለማንም ሆነ መንግስት በፍጹም እንዲያዩና ሊረዳ ላልቻለም ጭራሽ ለሀገር እየቆመ ለሀገር እንትን እየተባለ ጭራሽ በፍጹም መንግስት የሚባለው ነገር የለም። በአንድ እግር በፍጹም እነሱ እንትን እንዳደረጉነ ቢያደረጉነ ይሻላል። ይሄ ቤት አለ ከፍተን ቢያድሩስ እነዚህ ህጻናት እያያዘ በሽታ ገለ መጋፈት መታከሚያው ችግር ነው። ብር የለም፣ ምንም ነገር የለም። ግን ይሄ ቤት እያለ ግብርና ነው። ግብርና መንግስት አይደለም እንዴ? ህብረተሰብ ከሌለ ግብርና ይኖራል እንዴ? በህብረተሰብ ላይ እኮ ግብርና የሚባለው እኮ በህብረተሰብ ላይ ነው፣ በህዝብ ላይ ነው። ህዝብ ከሌለ ምንም ማድረግ አይቻልም። ግን መንግስትም አላየንም፣ ሀታ እያለውም አላየንም። ለምን እንደሆነ እንጃ አልገባኝም። እኔ ግን ወንድሞችም እስካሁን ድረስ መከላከያ ናቸው። ባለቤት የመከላከያ ነው። ያትች ህጻናትን ይችን ህጻን ጀ እየተንከራተት ነው። ግን እስካሁን ድረስ ፋይድ የለውም። መንግስት ሊያይን አልቻለም። በአንድ እግር እነሱ ይሻሉናል። አመሰግናለሁ። እሺ፣ እኔ መናገር የምፈልገው ከሰሜን ወሎ አስተዳደር ተፈናቅለን መጥተን በደሴ ከተማ ገራዶ አካባቢ ከአራት ሺህ በላይ የሆነ ነፍሰ ጡርና ህጻናቶች ሽማግሌዎችና ባልቴቶች ተሰባስበን ከጥቅምት አንድ ቀን ጀምሮ እስካሁን ድረስ ፀሐይ ቀን ፀሐይ ሌሊት ውርጩ እየደበደበን የዞኑም አመራር ሆነ የወረዳ አመራር እንዲሁ የቀበሌ አመራር አንድም ቀን ሳይጠይቁን መጠለያ በማጣት ምግብና አልባሳት እንዲሁም የተለያዩ ሁኔታዎችን የሚያቀርብልን አጥተን በከፍተኛ ችግር ላይ ህዝቡ እየታመሰ ላልተፈለገ በሽታ የተጋለጠ በመሆኑ መንግስት ካለ በአስቸኳይ ይድረስልንና ህፃናቶች እንዳይሞቱ፣ ነፍሰ ጡር በአግባቡ እንዲወልዱ፣ አዛውንቶችም በአግባቡ እንዲጠወሩ እንዲያደርግልን ለመንግስት የከፋንን ችግር ይገልጻለን። አመሰግናለሁ። ብርሃኑ ሸቱ ከመርሳ። እኛ ማስቀኝ ለት አያመጣንም፣ ሙቅ ውሃም አላገኘንም። ለምን የመጣኑ ለምንድን ነው? ጁንታ በወረረን መድረሻ አጣን። እንደገና ሩሃችን እናመልጣል ብለን ለናዝመራ በሜዲያ ጥለን ያው ሙቅ ውሃ አላገኘንም። ያው ዝሮ ዝሮ መተን መጠለሊያ ያለ ምን የለ ዝም ብለን የሜዲያ ላይ ወርቀናል። ለምን እንዲሁ አስተያየት አይደረግልንም? መቼ ለት አያመጣን? ውርጩም ጠሃውም አበቃብን። ምን ይብቃን ነው? ከምኑ ጋር ጀምሬ የምኑ ጋር እንደምጨርሰው አላቅም። ግን አጠር ባለ ነገር ብናገር ትላንትና ሌላ ቦታ ላይ አደርን ውለን መጣን። ዛሬ እንደ ድንገት ደግሞ እዚህ ጋር እስኪ እዩ ተብለን ስንመጣ በጣም የሚያም ነው። ይህ ህዝብ ድሃ አይደለም። በቃ እየፈለጉ ያሉት አንድና አንድ ነው። እርዱንም አይደለም ያሉት አገራችን ሰላም ይሁንና እንደ መንግስት አገሪቷን አስከብሮ ወደ ቀያችን እንመለስ ነው። እስከ መቼ እንረዳ ነው ያሉት? እስከ መቼ ከአንዱ አንዱ ቦታ ላይ ሲኬድ እጅግ ስሜት ያለው የሚያም ነው። ይሄ ሁሉ ህዝብ እንዴት ነው? ይሄ ሁሉ ህዝብ የት ነው የሚያድረው? የት ነው የሚተኛው? እሱንቱ ጋ ነው የምንጠይቀው? መንግስት የት ነው ያለው? እውነት አንድ መንግስት አንድ ቃል እውነት ከሰማህ ላስታውስ። ስለ እናት ተናግረ ነበረ። ዛሬ እናቶች እያለቀሱ ነው። የዛን ሰዓት አንተ ስለ እናት ስትናገር ብዙ እናቶች አንተን ወደውሃል፣ ብዙ ህፃናቶች አንተን ወደውሃል። ዛሬ ግን እያለቀሱ ነው እነዛ እናቶች። እባክህን አሁንም ሲያጠፍ መንግስት ሊያጠፋ ይችላል። ሲያጠፋ ቆንጥጦ ያልከውን ቃል አስታውሰው። ከዛ በኋላ እነዚህን እናቶች ዞር ብለህ ተመልከት። እነዚህን አባቶች የእውነት ትላንትና ደስ ብሎኝ ነው ያደርኩት በቢላን ትምህርት ቤት ውስጥ። ዛሬው ሙሉ ቀን ከነሱ ጋር ደስ ብሎኝ ነው የዋልኩት። ደስ ብሏቸው ነበር ከነሱ ጋር የዋልኩት። እኔ እዚህ ጋር ደግሞ ስመጣ የሚያም ነው። ይሄ ሁሉ ህፃናት ወዴት ነው የሚወድቀው? ፀሐይ፣ ብርድ፣ ከዛም አልፎ ጅብ። ምንድን ነው እየተደረገ ያለው? መንግስት የት ነው ያለው? እባክህን ጎንበስ ብለህ ተመልከት። እባክህን
በወለጋ ኦነግ ትለናለ፣ በዚህ ጁንታ ትለናለ። እኛ የገባን ነገር ምንም የለም። በየቦታው ይታረዳል፣ በየቦታው ይፈናቀላል። ይሄ ሁሉ ከጓሮ ማሳ ያለው ነው። ይሄ ሁሉ የሚያበላ ህዝብ ነው። የሚበላና ለማኝ አይደለም። እውነቴን ነው፣ ለማኝ ህዝብ አይደለም። እርዳታም የሚፈልግ ህዝብ አይደለም። የሚረዱ ናቸው። ይረዳሉ፣ ይሰጣሉ። አንድ ሁለት ኩንታል አይደለም፣ በመቶ የሚቆጠር የሚሰጡ ናቸው። እናቀዋለን የወሎን ህዝብ። እባክህ እባክህ መንግስት፣ አሁን ያለው ህዝብ ለህዝብ ነው እየተረዳዳ ያለው። መንግስትን ነው የምንፈልገው እኛ። አገራችን ሰላም ይሁን። በወዲያም ያሉትን ምናምን ምንድን ነው ምን ስም እየተሰጠ እየተከፋፈለ ስም እየተሰጠ እየተጎዳ ያለው የአማራ ህዝብ ነው። በዚህም ስም ሰጠሃቸው፣ ነገር ግን እየተጎዳ ያለው የአማራ ህዝብ ነው። ወዴት እንሂድ እኛ? ማረፊያችን የት ነው? መጨረሻችን የት ነው? አገራችንስ እንዴት ነው መጨረሻው? የእውነቴን ነው። ኢትዮጵያን ሰላም ያድርግልን። ነጻ ትወጣለ፣ እኛም ነጻ እንወጣለን። ነጻ እንወጣለን፣ እንዳለቀስን አንቀርም። ይህ ሁሉ ህዝብ የአዋቂዎቹ አይደለም፣ የህፃኖቹ እንባው ይፋረዳልና ፍርድ ከሰማይ ፍርድ ከእግዚአብሔር እንጠብቃለን። እኔ እንጃ ምን እንደምላችሁ አላቅም። ይሄ ነው አልልም። እግዚአብሔር ግን ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። ወደ ቀያችሁ ተመልሳችሁ እንደ ድሯችሁ እንድትኖሩ እግዚአብሔር ያድርግላችሁ ምኞቴ ነው። አመሰግናለሁ። ክቡራን ተመልካቾች፣ እዚህ ቦታ ላይ ያለን ያየነው ነገር እኛ እኔ ብላችሁ ብዙ ቦታ ላይ ተንቀሳቅሻለሁ፣ ብዙ ቦታ ላይ ዘገባ ሰርተናል፣ ግን እንደዚህ የሚብስ አላየሁ። እንደዚህ ቦታ የሚያማላየው እናቶች ናቸው እዚህ እያለቀሱ ያሉት፣ እድሜያቸው የገፉ እናቶች። እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው። መጠለያ አጥተው እዚህ 3000 4000 ህዝብ ሜዳ ላይ እያደረ ያለው እስከ መቼ ነው? ስቃዩ መቼ ነው የሚያቆመው? መጨረሻችንስ ምን ይሆን? የሰው ልጅ መቼም ከመጠለያ በፊት እርዳታ አቅርቦ አንልም። መጠለያ ሳኖር ህዝቡስ እንዴት ነው የሚረዳው? የደሴ ኮምቦልቻ ህዝብ እስካሁን እየረዳ ነው ያለው። ነገር ግን እነዚህን ሰዎች መጠለያ ከሌለም አስተባብሮ ክልሉ በየተለያዩ የክልሉ አካባቢዎች ለምን አንቀሳቅስም? መቼ ነው ወደ ስራ የሚገባው? ወደ ተግባር መቼ ነው የሚገባው? ከዚህ በላይ ብዙ መናገር አልችልም። ሁሉም ተናግረውታል። እባካችሁ ይህንን የምታዩ ኢትዮጵያውያን ደግሞ ይህን ነገር አስተጋቡልን፣ አድርሱልን፣ ለሚመለከተው አካል ይድረስ። መንግስትም ህዝብም ይህንን ጉዳይ አውቆ በአፋጣኝ በተለይ እዚህ ደሴ ገራዶ ጡንጂት ትምህርት ቤት አለፍ ብሎ ያለ የፈረንጅ ቤት የሚባል ቦታ ላይ ነው ያሉት፣ ልዩ ቦታ። እዚህ ቦታ እንድታያቸው በወሎ ቲዩብ ስም እጠይቃለሁ። አመሰግናለሁ። ወገን ያይራብ እናት ርጓቴኔ ሆድ ሞልቶ ጠግባ ያድር። እኔ ያለ ወገን ያይራብ አባት ርጎቴኔ ሆድ ሞልቶ ጠግባ ያድር። አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ። ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ የምን ኪሳራ ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ የለውም አጋር። እኔ ያለው እኔ ያለው እኔ ክፉ
ተስፋ ይድረስ በህት ወንድም በወገኔ እኔ ያለው እኔ ያለው እኔ ግፋ ይድረስ በህት ወንድም በወገኔ እናቂ ውድሜ ሳያልቅ ቀድሞ ጥሎ ሳይነጉድ ጸጸት ሸልሞ ቆመህ ከፊቱ ጊዜን ቅደመው የነፍስን ጫንቃ ኸይር አሸክመው